አባት አባት አቤት ምን ነው ደና አይደለሽም እንዴ ትንሽ አሞኝ ነው እባክህ ነው እንድሜ ቃስደውልኝ እሺ አይዞሽ ቁጥሩ ስንት ነው 09 57 69 76 እየጠራ ነው እንጂ እስከዛ ድረስ ውሃ ገዝተልኝ ትመጣለች ችግር አሱቃለች ችግር የለም አይዞሽ እሺ ሄሎ እንዴት ነሽ? ይመስገን ደህና ነኝ። ከዱባይ ቃ ተልኮልኝ ነበር አንቺ ነሽ? አዎ እኔ ነኝ። እኔ እኮ ከመጣው ጀምሮ እየጠበቅኩክ ነበር ግን አድራሻን ስላልወሰድኩ በመላገኝክ ትንሽ ችግር አጋጥሞኝ ስለነበረ እና ነገ ልታቀብኝ ትችያለሽ? ካልቻልሽ ያለሽበት እመጣለሁ። አዎ እችላለሁ አቀብልሃለሁ። እሺ እንደዛ ከሆነ አራስ አለኝ ትችያለሽ? አዎ ይመቸኛል እችላለሁ። በቃ 22 አካባቢ እንገናኝና ታቀብኛለሽ? እሺ እሺ። አዮ ከድርሻሽ ላይ ነው ላንዳን ነገር ይሆንሻል። አረ እኔ አልፈልግም። በኋላ ደሞ ከየት አመጣሽ ብሎ ቢቀወረኝስ? ለምን ነው የሚቀወርሽ? ደሞ እንደዚህም ብሎ ከጠየቀሽ ደሞ በቃ እንደማንኛውም መጻለሽ ከመሬት አግኝቼ ነው ምናምን ትያለሽ። ምን ችግር አለ? እንደዛማ ብዙ ጊዜ ብየዋለሁ። አሁን ራሱ እንደዛ ብሎ የጦጣ ፍራንክ ራሱ እንደዚህ አይገኝም ብሎ ቢያወጣጣኝስ? አይ ለነገሩ ልክ ነሽ ይቅርብኝ። እኔም አንቺም ካነቀከው በቃ ለኔም እኮ አይቀርልኝም ማለት ነው እኮ። አይ ስለዚህ ለንፎሳ ፍርፍር በፓስታ ግን ይኸውልሽ ነገር ይሻለው ብቻሽን ነው የምትበይው እንዴ? እኔ በስማም በየሳል ጨርስ ተመስገን ማለት አልፈልግም። እሺ አንቺም በሳህንሽ እኔም በሳህኔ ተግባባን? አይ አንቺ ልጅ ግን ሆድሽ ምንም ማለመሩ እርግጠኛ ነሽ? ምን ከፍቼ ላሳይ? ይኸው ና ይኸው። አራት ክፍያችሁ እንደ መክፈትሽ እኮ ነው ችግሩ። ይኸውልሽ አፍ መክፈት በካሬ ቢቀረጥ ኖሮ አንቺን ነበር። አንቺ ደግሞ እኮ ሴት ልጅ እኮ ነሽ። ታሪክ ምን ሆነሽ ነው እንዴ? አንቺ እኮ በዚያ ጊዜ የተላጨ ጻል ልጅ ራሱ ብታገኝ መክተትሽ አይቀርም። ይኸውልህ እንዳልቀየርብሽ። እሺ በሆድ አትናገር። ለምን ደግሞ ትቀይርብኝ? ደግሞ እንዳልቀየርብት ለኛለች እንዴ? እስቲ እንደ ሴቶች በአግባብ በምናምን ቀስ ቀስ እያልሽ ጉረሽ። ምን ሆነሽ ነው? ወይኔ ጉዴ! እነዚህ አቃጣሪዎች ደግሞ ከመቼውን የነገሩት? ምኑን የነገሩት? እየሰረቅነውን ነው ወይስ የተጣላሽውን? የተጣላነው ነው እንጂ የአልቃሻ ልጅ ሄዶ ቤት አልቅሶ ነው። ደግሞ እናቱ ምላስ እንደሚመስለው አቃጥለው ነው ወጥ ወጣ። አሁን ተናዷል። ቶሎ ብሮጥ ነው የሚሻለኝ። ና ይኸውልህ፣ ሮጣ አታመልጠኝም። ና ይህ ተተበተበ ፊትሽን ይኸውልሽ፣ ፍጪና ቀጥ ብለሽ ወደ ቤት ሂጂ። ቤት ስንገባ የምንነጋገረው ብዙ ነገር አለ። አትችዋ፣ እንዲያውም እንዳላለቅስልሽ። ለምን ደምን ባታለቅሽም? ይኸውልሽ አንስቼ እዚህ ሳላፍርጥሽ ቀጥ ብለሽ ወደ ቤት ሂጂ። እኔ እስከ ኩያዎቼ ጋር ነው የምገጥመው። አንተም ኩያዎችን ፈልገ ብትጋጠም ጥሩ ነው። እሺ። ኡፍ! እንዴ! ኡፍ! ወይኔ ሚሊዮን! አንቺ ልጅ ግን ምን እየሆንሽ ነው ያለሽው?
ከሰው ጋር አትጣይ ምን ስንቴ ነው እንዴ? እኔ ከማንም ጋር አልተጣላሁ። ዝም በይ። አቢቲ እንዴት አርገሽ ነው የመጣሽው? በህይወትና በሞት መካከል ሆኖ እናቱ በመከራ አይደል እንዴ ወደ ህይወት የመለሰችው? እና ተነሽ ሰድበይ ዝም ልበለው? ደሞ ያልከኝን አትርሳ። አትድረሽ እንጂ ሲደርሱ ቢዝም ባያቸው አይደለም ያልከኝ። እኔ ደሞ ማንም ጋር አልደረስኩም። ታሪክ ወደ ሰይጣንነት እየተቀየርሽ እኮ ነው። አውሬ እኮ ነው እንጂ እኔን አውሬ? አንተ እኔን አውሬ አልከኝ ነው? እሺ ስበይ ምን ትነፋረቃለች? ለምን ለሊቱ ሙሉ ስትነፋረቂ አታድሪ? አሁንስ በዛ። በቃ ዝም በያንቺ። ዝም በያልኩሽ እኮ። ታሪክ ዝም በይ እያልኩሽ እኮ ነው። አንቺ ታሪክ አንቺ በቃ ዝም በይ። ሄሎ፣ እንዴት አደርክ? ደህና ይመስገን። እንዴት አደርሽ? ደህና። እኔማ ወደ 22 መጣሁና ስደርስ ደወልኩልክ። ወይኔ በጣም ይቅርታ፣ ጠዋት እነግርሻለሁ ብዬ ተጨናንቄ ስለነበር ረሳሁት። የሆነ ከባድ ችግር አጋጥሞኝ ወደ ባህር ዳር መሄድ ነበረብኝና እየሄድኩ ነው እና በጣም ይቅርታ። አረ ችግር የለውም። እንዴ ችግር ከገጠመህማ መሄድ አለብን። ችግር የለም። በቃ ሰሞኑን እመጣለሁ፣ ታቀብኛለሽ። እስከዛ ታዲያ በጥንቃቄ አስቀምጭልኝ አደራ። እሺ እሺ፣ ችግር የለውም። እሺ ቻው። እሰራለሁ። ስራ እንደው አልሰራ። ለምንድን ነው የማሰሩ? ግጥም አድርገሽ ትሰሪያለሽ እንዴ? ጎማን ቢሆን ታጥቢያታለሽ እንጂ እዚህማ ቤት ትቼሽ አልሄድም። ይኸውልህ አባዬ፣ እግዚአብሔርን ከቤት አልወጣም። ዋቴም ቢሆን እኮ ባለፈው ቆሎውን ስለገፈፍክለት ተመልሶ አይመጣም። ገና እኔን ከሩቅ ሳይ ነው እሺ የሚሮጠው። ኧረ እባክሽ በጣም ይሮጣል። በኩርኩም መትቼው ጣሜ እንደገመኛለ እንደሱ አንድ ሰውም አጋጥሞኝ አያውቅም። አሁን ቀጥ ብለሽ ሂጂ ብዬሻለሁ። አንቺ ልጅ ወይኔ አባዬ፣ እህት በእናትህ ቆንጆ እኮ ናት እንዴ። አንቺ ምን እያደረግሽ ነው? ኧረ ዝም ብለሽ ሂጂ። እናቱ በጣም ታምራለሽ። እሺ እሺ፣ አመሰግናለሁ። ጠቀሰችኝ እኮ አንተ ሳሳየት እኮ ይኸውልሽ፣ ይህን ሁሉ ለመሄድ ነው አይደለ? ቤት ውስጥ እቆልፍብሻለሁ። እዛ አትሄጂም፣ ትመለሻለሽ፣ ግን ቤት ውስጥ ነው የምቆልፍ። ኧረ አባዬ ነይ ተመለሽ። እሺ አባዬ፣ በእናትህ እሺ፣ በቃ ይለ ዝም በይ፣ ዝም በይ። የታባሽ ስነግርሽ እምቢ አላልሽ? እሺ በቃ ይለመደኝ። እሺ አሁን ተነሽ እናሳለ። እማ ዛሬ ከአንቺ ጋር መዋል ፈልጋለሁ፣ ትተሽኝ አትሂጂ። እኔም እኮ አብሬሽ ብውል ደስ ይለኛል የኔ ልጅ፣ ግን አንድ ደርሼ መምጣት ያለብኝ ቦታ አለ። እሺ እስከዛ ከቀለም ጋር ትጠብቅኛለሽ። ከራበሽ ደግሞ ምሳሽን ቢሻ አትጠብቂ። እሺ እኔ እኮ ሰፈሩ አዲስ ስለሆነ ሰው ስለማላቅ ብዬ ነው። ቀለም ስትሄድ ከማን ጋር አለ? ቀለም እኔ እስከምመጣ አብራሽ እንድትሆን ነግራታለሁ። እሺ እንደዛ ከሆነ እሺ፣ ስትመጪ ግን ቸኮሌት። እሺ አሁን እንቅልፍ በቃሽ። እሺ ተነሽና ልብስሽን ቀይሪ። እሺ ነገርኩሽ እኮ ገገማ አባትሽ እንኳን ይሄን በር አይደለም የሰው ልብ ራሱ እንደምንከፍት አያውቅም። ለዛ ነው አላባቴ ጥሩ ጥሩ ቺክ እናጣብሰው ስለ ልባቸው ጥቁር ነው ያልከኝ። ምን ነው መብራት ጠፍቶባቸው ነው? ፎግረሽ ሞተሻል። ስሚ ችኳ ትገኝ እንጂ ይኸውልሽ፣ በሻማ በሻማ እንኳን ቢሆን አገናኘዋል። ኧረ እባክህ ወረኛ ነገር ነው። ሻውን ውጭ እንደከፈትኩት ዘግቼ እንውጣ አይሻልም? ውጭ ጸጋ፣ እናትሽ እኮ አልፈቀደችም። ለምን ከቤት ወጣሽ? በምን ታውቃለች? ነው ታቃጥሪብኛለሽ? እኔ እንደዛ ለማለት ፈልጌ አይደለም፣ ግን መውጣትሽን ካወቀች ትቆጣለች።
እንቺ ሾፍሻቸው እነዚህ ቋድስ ገብዮች እኮ ናቸው አረ ባክ በቀደም እንደውም ቃ ያወረድንላቸው እና ታዲያ ምን አሰብክ ምንም ማሰብ ያስፈልገው የተገኘውን አጋጣሚ መጠቀም ነው እሺ እንደው ገባ ሰላም ነው እንዴት ናችሁ እህቴ ንርቦቢ ነበር የሚበላ ነገር ይኖራቸዋል ለኔ ችግር የለውም ለሷ ንርቦቢ ነው ረቧችሁ ነው አዎ ምግብ ከበላን ትላንትና ነው ከትላንቱ በስተቀር ትላንት እስካሁን ድረስ ለምን አልበላችሁ ምግብ የላችሁ አዎ አዎ አሶዝም እናትሽ እኮ አልፈቀደችም ማንም ቤት እንዳይገባ ብላለች ማዬ ተራባይታ ዝም ብላ ማለፍ አልችልም ምን ችግር አለ ቢገቡ ምግብ ንግባ ምግብ እሺ ግቢ መቼም እዚህ ቤት ውስጥ ከነዘር ማንዘራችሁ አይደል የምትኖሩት? አይ እኔና እናቴ እና ቀለም ሰራተኛችን ብቻ ነው የምንኖር። በቃ እንደዛ ከሆነ የሆነ ክላስ ውስጥ እና እኛም እዚህ እንደ ቤተሰብ ኑሮ ምን ችግር አለ? እውነታችሁ ነው መኖርም የላችሁ። አይ ያው እንደናንተ ባይም ቦራቀቅም ትንሽ አለን። አሁን ምግቡን ትሰጡን? ቀለም ቶሎ በይ እንጂ ቲቪ ልክፈትላችሁ። አረ አስፈልግ ምን ነው አበሉም እንዴ? አይ እናንተ ብሉ እኔ ቀስ ብዬ እበላለሁ። አረፈኝ እንዲያምሽ ነው። የራሴን ድርሻ ነው ብሎ ተንተው አበላው። አለማን ጨረሱ እንደዚህ አላዩ እሻውን ጭቡን ጀምር ያፈጥጥ እኮ አመመሽ እንዴ ነው ወደ መታጠቢያ ቤት እንዴት ምን ሆነሽ ነው እንዴ እቺ ፋራ መቼም በልታ ማታቆም ምግብ በልታ አስጨነቀቻችሁ አይደል? መቼም ከዚህ በኋላማ ምግብን ብጋብዙ ነው አይመስለኝም። ይኸውልህ ምግቡ ሳይሆን ያንተ አይንን ያሳመመኝ። አረ ችግር የለውም ግን እኔ ጓደኛ ስለሌለኝ ጓደኛ ብታይ ደስ ይለኛል። ማ እኔ ያንቺ ታዝም ቢያትሷን ምንም ጓደኛ ይላል። ይኸው ጓደኛዋ ጠፍቶባት ነው ራሱ ከኔ ጋር የምትንከራተተው። እንደውም ጓደኛ ትሆናላችሁ እሺ? ታባላለህ ታሪክ ትባላለች ተውቂያት እንጂ አንቺ
ታሪክ እባላለሁ። ስለታወቅሽ ደስ ብሎኛል። እኔም ደስ ብሎኛል። yes ጓደኛ ገኘ። ታይጻጋ እነዚህ እኮ በጣም ነው የሚያስፈሩት። ዱርዬ ናቸው እኮ ራሄል ካየች አትለቀን። እሷ በምን ታውቃለች? አስማት የላት። እሺ ምን ላድርግ? ታሪክ ምን ሆነሽ ነው? እኔ እኮ ሜታ ቤት ልገባ ስል እናንተ ፈጥናችሁ መጣችሁ። ምን ላድርግ? አረ በእናትህ ዝም በል። ቆይ እኔ ከዚህ በላይ እንዴት ልቆይልህ? ደግሞ የሆነ ፍንጭ ብትሰጠኝ ቆይልህ ነበር። እኔም ይኸውልሽ የሆነ ነገር አስቤ ነበር፣ ግን ያቺ የተረገመች ሰራተኛ ቴንሽን አደረገችኝ። ታውቂያለሽ? ቆይ እሺ ፖስታው ምንድን ነው? እኔ ምን አውቃለሁ፣ አላየሁትም እኮ። ይኸውልሽ ቤት ቁጭ ብለን ከፍተን እናየዋለን። ጠቃሚ ከሆነ በጣም ትልቅ ነገር ነው የሚያስገኝልን። አልገባኝም። ምን አልገባኝም ትያለሽ? ይሄ ፋይል እኮ ትልቅ ፋይል ከሆነ በዚህ ፋይል ይሄንን እስጣችሁ ብር ስጡን ብለን እንደደራደራለን ማለት ነው። አይዋቴ ይም ጀግና ከሆነክ እንዴት ነው ቀለል ለማድረግ ነው? አርዲ ያልፈለኩበት ቦታ እኮ የለም። ደግሞ ቲቪ ጋር እንዳስቀመጥኩት በጣም እርግጠኛ ነኝ። እቃው ምን ይሁን ምን እንኳን እኮ አላውቅም። ደግሞ ሰውየው በጣም አደራ ሲለኝ ነበር። እንዴት ብዬ ነው አሁን ጠፋ ብዬ የምነግረው? ይገባኛል። በቅድሚያ ምንድን ነው ማወቅ ነው፣ ከዛ ወደ መፍትሄው እንሄዳለን። እንዴ ምክንያቱን እኮ ለማወቅ ሰዎቹን ማግኘት አለብን አይደል እንዴ? ከየት ብለን ነው እነሱን የምናገኛቸው? ወይኔ አምላኬ ሆይ! ተረጋጊ፣ የሆነ ሆኖ ማለፍ አይቀርም። በቀጣይ ምን ነገር እንገናኛለን። አሁን ለመረጋጋት እሺ። እኔ ውድ፣ እኔ ተጨንቄ አንቺንም አስጨነቅኩሽ። ደህና ደሪ በቃ። እናት ይቅርታ፣ እኔ እንዲያደርጉኛል ብዬ አልጠበቅኩም ነበር። ደግሞ እንዴ በመሆናቸው ነው ማለት ነው። አንቺ ምንም አላደረግሽም። እሺ እኔ ልጅ፣ ደግሞ እናገኛቸዋለን። አይዞሽ። አይዞሽ።
ታክሲ አትንቀልቀ ያልኩሽ አይደል እንዴ? ያባዬ ምን አደረኩ? አሁን ምን አደረኩ ትላለች? ምን አባዬ መጣች። አንቺ አንቺ ስነ ስርዓት ይኑርሽ። አንቺ ስነ ስርዓት ይኑርሽ። ሰላም፣ እንዴት ነሽ? እንዴት ነሽ? እንተዋወቅልሽ ነው። ታሪክ እባላለሁ። ያንቺስ? ራሂል። ቆንጆስ ምን ያለሽ? ደስ ይላል። ማለት ካላስቸገርኩሽ ስልክሽን ስልክ ሚሊዮን ይባላል። የኔ ድንቁ አባቴ ነው። ማለት ካልደበረሽ ቢደውልልሽ ችግር አለው? ስልሽ ተጫዋች ነገር ነው። እሺ፣ አመሰግናለሁ የኔ ቆንጆ። ግን ሰዓት ላፊ እንዳይሞክረው ንገሪው። እሺ፣ ደግሞ ቆንጆ ልጅ ነው ያለው። በአባቴ ወጥቼ ነው። እሺ፣ ቻው። ቻው፣ በቃሽ። አመሰግናለሁ። ስ አሁን ምን እየሰራሽ ነው? አሁን ምን እንዴ? ምን እያደረግሽ ነው ያለሽው አንቺ ልጅ? ይኸውልሽ፣ ስለ ራስሽ ነው ማሰብ ያለብሽ። አንቺ እኮ ገና ልጅ ነሽ። ስለ ራሴ ማን ያሰብኩት? ቆንጆና ደስ የምትል እናት እንዲኖረኝ እፈልጋለሁ። እርፍ። እሺ፣ እሷ ሕፃን ልጅ ናት። ቆይ ግን ሰራተኛ ተብዬዋ እንዴት እንደዚህ ታደርጋለች? በዚህ አይነት እኮ ሙሉ ቤትሽ ችግር ውስጥ ነው ማለት ነው። እኔ የኔ ነገር መቼ አስጨነቀኝ ናርድዬ? የሰው አደራ መብላቴ ነው እንጂ በጣም ያስጨነቀኛለሁ። ምን ሲያቀብጠኝ እንደተቀበልኩ አላውቅም። ቆይ ግን ፖስታ ውስጥ ምን ሊኖር ይችላል? ብቻ በጣም ነው የተጨነኩት። ምን እንደማደርግ ራሱ አላውቅም። ኧረ እባክህ ቶሎ ቶሎ ጫ አንተ ሄሎ ሪች፣ ታሪክ ነኝ። እንዴት ነሽ? እሺ የእኔ ቆንጆ፣ እንዴት ነሽ? ደህና ነሽ? ደህና ነኝ። ያው ከአባቴ ጋር ስልኩን ታነሻዋለሽ አታነሽውም በሚል ተወራርደን ነው። ከደወለ በእናትሽ አንሽለት። እሺ፣ በእናትሽ። እሺ፣ አነሳለታለሁ፣ ችግር የለም። ሌሊት ግን አይደውልም። እሺ፣ እሺ፣ በቃ ቻ። የሆነ ነገር አለ። ማን ነው እሱ? ዋቴ ምንድን ነው? ቀስ አትልም እንዴ? ወይስ ስንጥልም ቦጥበኒዝም ምንድን ነው? ለነግርሽ እኮ ምን ያፊገው የጩጩ አፋደ እየፈለገ ነበር። ፑልፒት ድረስ መጥቶ ካገኘው ገድዬ ነው ምጥሎ ምናምን እያለ ነበር። ፈራ ነው የሚገለኝ። መቼም አያደርገውም። እሺ ዝም ብለዛ ተቀበጣጥራለ። በቃ እዚህ የመጣ ታቃጥራለ። ሂድ በናት። ምንሽ እንደዚህ ተስፋ ቆርጠሻል እንዴ? እንደ አንተ ሂድ እያልኩ አይደል እንዴ? ወሬኛ ሊገል ነው። ምን ማለት ነው? ኧረ እባክሽን ትምህርት እስኪጀመር ድረስ እንኳን አረፍ በይ እንዴ። ከዋቴ ጋር ምንም ነገር አይጠቅምሽም። እሱ ዱርዬ ነው ታውቂያለሽ። እኔ ትምህርቱን እንዲማር ትምህርት ተማር አልኩት፣ ግን እሱ ዱርዬነቱን መረጠ። እሱ እኮ አንተን ስለሚያደንቅ እንዳንተ ለመሆን እኮ። ኧረ እባክሽ አድናቂ ስለሆነ ነው። አንቺን ጥሩ ነገር ከማስተማር ይልቅ ዱርዬነት እያስተማርሽ ያለው። እኔ እረፍ ባልለው ራሱ እኮ ሊነቀሱላ ነበር። አሁን ጨዋታሽን ተይ። ለምን ይመስልሻል እዛ ፀሐይ እየበላኝ እኔ ከታክሲ ጋር ከስንቱ ጋር ስጫጫና ስጋፋ ምውለው? ሁሉንም ነገር የተወኩት ለማን ስል ነው? እኔ የሆነ ነገር ብሆን አንቺ ችግር ውስጥ ገቢያለሽ ብዬ ከማሰብ ነው። ይህንን ለምን አትረጅኝም? የኔ ልጅ እኔ በጣም ነው የምወድሽ። አንቺ ግን ለእኔ አንድም ነገር አላደረግሽልኝም። ቢያንስ እስቲ ቤትሽ ቁጭ በይ፣ ዱርዬነት ይቅርብሽ። በቃ ብቻዬን እንዳልሆን ከፈለግክ እናት አምጣልኝ፣ ከዛ በኋላ ወንድም ውለዱልኝ። ከዛ እኔ ራሱ ትምህርቴን ሰጥረጥ ብዬ ነው የምማል። ደግሞ አንደኛ ነው የምወጣው። ኧረ እባክሽ ከትምህርት ስትለቀቂ ነው ወይስ ስትባረሪ? ምን እያደረግሽ ነው? ጸጋ ግቢ እንጂ። ሌቦቹ ሲያልፉ ካየኋቸው ብዬ እኮ እናቴን እኮ ነው እናንተ። ቆይ ላገኛቸው ፍንክት ነው የማደርጋቸው። ቢገኙማ የምን ፈንከት ነው? ማሳሰር ነበር እንጂ። እሱ ሲታሰር የትንሽ ልጅ እስር ቤት አለ እንዴ? አዋ ብፈነክታቸው እታሰራለሁ ማለት ነው?
አዋት ተሰረልሽ ትሽ ሲያንድ እናቴ ትናለች ባይሆን ኖሮ ግን ፍንክት ነበር ማውቃችሁ የኔ አንበሳ ካሰብሽ መች አነሰ በእኔ እንግባ ልጁ እንዴት ተማመነችበት አባትማ መልኩ ቆንጆ መሆን አለበት ሆ አሁንም እዛው ላይ ነሽ እንዴ ከዚህ ሁሉ ለምን ሄደሽ በአካል ብታይሻልሽ እሱማ አድሉ ለአንድ ሰው ብቻ ነው ብዬ ነው ማኔ ራሂል ያንን የመከራ ያውስ ድጋሚ ለመድገም እኔ ልጄ በቂ ነች ሪሊሽፕ ከዚህ በኋላ በፍጹም አላስብም እሺ እኔ ውድ ብቻ ግን ተረጋጊ እሺ እኔ ውድ አዲስ ነገር ካለ አሳውቂኝ ከ15 ቀን በኋላ ወደ ዱባይ ተመልሼ መሄዴ ስለማይቀር እቃው ዘይ የሚገኝ ከሆነ ይዤው እመጣለሁ እስኪ እንደሚሆን አደርጋለሁ እኔም እኮ ልጄ ሰፈሩን እስከምትለምደው ብዬ እንጂ ብዙ ትዛዝ ነበረብኝ ካልሆነ በቃ አንቺ ዘሽልኝ ትመጫለሽ እሺ እዘዥኝ እኔ ውድ ቻው በቃ አባዬ ወደ ስራ ሄድ አባቴ ሙት ከቤት አልወጣም እሱም ደግሞ አይመጣም አምንሻለሁ እሱ ግን ተመልሶ የሚመጣ ከሆነ እዚህ ቤት እንዳይገባ እንደከለከልኩት ንገረው እሺ እሺ ወደ ቤት አይገባም ግን በር ላይ ባወራው ጣጣለሁ እሱ ጋር ሳወራ እኮ በጣም ነው ደስ የሚለኝ ማለት ያጫውተኛል ያስቀኛል ምናምን ደሞ አንተ ራስህ ወንድምሽ ነው ትለኝ ይላል እንዴ እሱማ ወንድምሽ ነው ሚለወጥ ቢሆን ነበር እሱ ግን ምንም የሚለወጥ አይነት አይደለም በቃ እኔ እድኩኝ እሺ እሺ በቃ ቻ ሄሎ ጓደኛዬ ምን ረሳሽ መፍቴ ከሆነ ብዬ ነው ያ የቆንጆ ያለች ቆንጆ አባት እዛው ሰፈራችሁ ተቀራራሚ ነው አይደል መሰለኝ ደሙ ምን ያሰብሽ ነው እነዛ ጸጋ ሸውዶ የሰረቁት ሌቦች በመልክት ካወቃቸው ብዬ ነው የቆየ ከሆነ ሊያቃቸው ይችላል እና እኔ ይሄን በማወቅ ይችላልው ደውይና አራት ልጋብዝ በዩ ሰፍ ብሎ ሲመጣ እርዳታ አንፈልጋለሁ ብለሽ ሁሉንም ነገርዩ ለጥያቄው አራት ከተጋበዘ መርሱን ካገኘው ታቅፎ ይማደርድ ሊኖርኛል ብሎ አስሶ ሊያገኝልሽ ይችላል ሄ ቀፋፊ አሁን ራስ እኮ እሱ እንዳለፍኩት ነው ደወርሽልኝ ይሁን አብቴ አይናፋር ነገር ነው ዘግቶኛል አለፈ መሰለሽ አስቢ ደሞ ጭራሽ ደውዬ ራስ ልጋብዝ ስለው ሆ አረፈቻው አረረረረረ እልል ካባቴ የመግቢያም ሆነ የመቀመጫ ተዛስ ካላመጣ በስተቀር እዚህ ቤት መግባትም መቀመጥም አትችሉ ባክሽ አስክሺ አባቴ አይገባም ብሎ ከተናገረ አትገባም አረባክሽ ደፋር ይልቃውን ፖስቶን እዚህ ጣልኩት የት ነው ያለው አረን ያላየሁት ውጪ ጥላው እንደው እየፎገርከኝ ነው እንዴ አይደለም የምሬን እኮ ነው ነገር ወይኔ በቃ ያው ፋራውንስ ቶት ነው የሚሆነው እንዴ ይዤ ወጥቼው ነበር እኮ እንጃ ግን እኮ እሱ ቢያገኘው ነው ያየው ነበር ደሞ ትላንትና እንደባለፈው አሁን ስለነበር ሲጨነቅ ነው ያደረ ምን በጣም ተቆጣሽ ምንድን ነው እስቲ አይ አሁን ደና ነው ደሞ ለጥብ የኔ ያደርኩት ምንድን ነው አባቴ እኮ ለታችን ነው ደና ቆይ ለምን ታያለህን ነገር አጥተው አንቺ ደሞ ማያች እንደ ነገር ያስጨንቅሻል ወደኑ የሚያስጨንቀኝ አንተና እሱ ከተጣላችሁ ከሆነ አንተን አጣሃለሁ ደሞ ከአባቴ ቀጥሎ ያለኝ ወንድም አንተ ነህ እኔ ደሞ አንተን ማጣት አልፈልግም ለሽ ብዬ ነው ያደርኩት ነው ወይስ ብከት ነው ያደርኩት ነው ያልሽ እንዴው ማለት ነው ሄደ ይቅርታ ጠይቀው አብራችሁ ማትመጡ ከሆነ አይኔን ሁለተኛ አታዩም እሺ አንተ እኔ አንተ ስናፍቀኝ እጨነቃለሁ እስጨነቅ ደሞ ታመማለሁ ከታመምኩኝ ደሞ ልሞትልኝ እችላለሁ እህቴንሽ ምናምን ትሌለ እንዴ እውል አብራችሁ ታርቃችሁ ማታ አብራችሁ ካልመጣችሁ ሁለተኛ አይኔን አታዩም እሺ አንቺ ታሪክ ቆይሽ እንድሞትልሽ ነው የምትፈልጊው? ይኸውልህ ነገሮች ግግረው እሞትልሻለሁ እሞትልሽና እንደውም ትገላገኛለሽ ይኸውልህ ሄድልሽ ሄጃለሁ ሄጃለሁ አንተ ልጅ መሞት ፈልገን የመጣው? እሺ ምን ላድርግ ልጅ ነሽ በቃ ይቅርታ ጠይቆና ከገደለ ምግደለ ብለኝ ፈርዳብኝ መጥቶት ምን ላርክ ማ አንተ ይቅርታ ልጠይቅ ምን አማራጭ አለ የት ሲሄዳል ያውቅ ይቅርታ በቃ
የኔ ፍቅር ምን ነው አልጣፈጥሽም እንዴ? ይጠማል እኮ ግን ብቻዬን ስለምበላው አልቅም። እህት ወንድም ቢኖረኝ እየተበሻሸቅን እንበላ ነበር። አባት ቢኖረኝ ደግሞ እየሸወደ ያጎርሰኝ ነበር። ምን? ቆይ እኔ ያጎደልኩብሽ ነገር አለ? እንደ ህፃን አብሬሽ ዳዴ እያልኩ ነው ያሳደግኩሽ። እንደ አባት በስሜ ተጠርተሽ ነው ያደግሽው። እንደ እናት ደግሞ ሞቼ ነው የወለድኩሽ። ቆይ ምንድን ነው ያጎደልኩብሽ? ግን እንደዚህ ስንቀመጥ ደስ አለንም እንጂ አንቺ ምንም ያረብሽው ነገር የለም። ከሁሉ በላይ እኮ ነው የምወድሽ፣ ከራሴ በላይ ከአምላኬና ከድንግል ማርያም ቀጥሎ አንቺን ነው የምወድ። እሺ አሁን ቶሎ ቶሎ ብይና አለች። ግና ገባ በል አባዬ። ታረቃቸው ይሆን? ሁለተኛ ይህን ጥፋት የምትደግሙት ከሆነ ግን ሁለትሽንም ነው እዛ ደጅ የምጥልሽ። ኧረ አይለመደንም። መታ እንዴ? ኧረ ቢመታኝ ይሻለኝ ነበር። እንዲያሳቋሰቆ ገደልኝ። ይህን ስጋለኛው በአጥንቴ እኮ ነው እየርገለት። በአጥንቴ እየሰማኋችሁ ነው ያላችሁ። ተነስታችሁ ምግብ ብትሰሩ ይሻላል። በእናትሽ ጅ ራሱ ምን ልለው ነው አሁን? ምን ይደወለብኝ? እሺ ምን ልበለው? እቃው ጠፍቷል። ተዘጋ። ከፍታ ምስጋና አምላክ ይሻው። ምን ልለው ነው? ቆይ ምንድን ነው ማድረግ? ምን ይደወለ? ወይኔ ሄሎ፣ እንዴት አደርሽ? ይቅርታ ቀሰቀስኩሽ እንዴ? አረ እየተነሳው ነበር። እኔማ የሄድኩበት ጉዳይ አንድ ሳምንት ሳያስጨምረኝ አይቀርም እና ልመጣ የምንችለው ከሳምንት በኋላ ነው። እስከዛ በደንብ በጥንቃቄ አስቀምጭልልሽ ነው። ዛሬ አንተ ባትደውልልኝ ኖሮ እኔ ልደውልልክ ነበር። የሆነ ችግር ተፈጥሯል። የምን ችግር? መቼ ለታ ቤቴ ሌባ ገብቶ ነበር እና አንዳንድ እቃዎች ጠፍተውኛል። ያንተን ፖስታ አንድ ላይ ጠፍቷል። ሰርቀውታል ማለት እየቀለድሽ ነው? አረ እየቀለድኩ አይደለም። እየቀለድሽማ ነው። ምን ሊያደርግላችሁ ነው ካልጠፋ ነገር ፖስታ የሚሰርቁት? ይኸውልህ የኔ ጌታ፣ ካስቀመጥኩት እቃዎች ጋር አንድ ላይ ነው የጠፋው። ይኸውልሽ፣ ያ ፖስታ ህልውናዬ፣ ተስፋዬ ነው። እንዲህ በቀላሉ ልትይኝ አትችይም። ከየትም ከየትም ብለሽ እንድታመጭልኝ፣ አለበለዚያ በህይወት አለቅሽም። ያ ፖስታ ከጠፋ የአንቺም ህይወት ነው የሚጠፋው። ማን እንደሆንኩ አላወቅሽም። ይኸውልህ፣ የሚሰማ ስሜት እኮ ይገባኛል ግን እሺ፣ ይኸው ሌቦቹን እኮ በቻልኩት አቅም ያፈላለኳቸው እኮ ነው ያለሁት። እሱ እኔን አይመለከተኝም። ከየትም ከየትም ብለሽ ሳምንት ስመጣ ፖስታው እንድሰጭኝ ይፈልጋል። ምን ያህል እንደመረረኝ አላወቅሽም። ነግሬሻለሁ። ወይኔ አምላኬ፣ ምንድን ነው እሺ የማደርገው? ልሰራው ቆይ። ይቅርታ ይኔት፣ ምን የምረዳሽ ነገር አለ? ስታይኝ ተረጅ ይመስላለሁ። መጀመሪያ ራስን እርዳ። አይ ሰፈሬ ስለሆነ የሚጠፋሽ ነገር ወይም ረዳሽ ካለ ብዬ ነው። ኦኬ፣ እቅፍ ድግፍ አድርገህ ልታግዘኝ ነው? መጀመሪያ ደረጃውን ብትለይ ያሻል። ሄሎ ሪች፣ ያልሽው መታጠፊያ ደርሻለሁ፣ ግን ያልሽውን ቦታ ማወቅ አልቻልኩም። እናት ምንድን ነው? ቤት ጠፍቶሽ ነው? ላሳይሽ እና በቃ የሻይ ትሰጭኛለሽ። ምን ችግር አለ? ቆይ አንዴ ሪች፣ ስልኩን እንዳዘጊው። ጎሽ ዳንዲ ግልጹን ሲናገር ነው የሚያምርበት። አይደለም የሻይ ይሄ ዳቦ ጨምርልሃለሁ። ቦታውን ግን ታሳየኛለህ? አሳይሻለሁ። የምትልን ቦታ በደንብ ስማ። አሎ በዛኛውም ታጠፊያ ተከተይ። ቀስበል አባት። በየትኛው መታጠፊያ ጋር? ማነው አባት? ቀስበል
ምንድን ነው? ደጋግም እኮ ስደውል ስልክሽን ቢያለኝ ጠፋብኝ። ሌቦ ስልኬን ይዞ ጠፋ። ምን ሪስ ጉዶኛለሁ። ስልኬን፣ ዶክመንቴን። ማን ነው ልጁ? አይተሽዋል? ታውቂዋል? አላየሁትም። እሺ ወዴት ነው የሄደው? አላውቅም። ወይኔ ጉዴ! እናት ስልክሽን ተበልተሽ ነው? አዎ። በቃ ፋራውን ሂደሽ አናግሪው፣ ሲያስመልስልሽ። ማን ነው ፋራው? ተራው ጋር ታገኘዋለሽ። ወደዚህ ሂጂ። ቲ በቃ ላይ ሂደን እናናግረው። ምንድን ነው? መቼም አግኝተህ ነው የሚሆነው። ሰርቀህ አይደለም አይደል? እኔ ብሰርቅ አንተ ጋር ለምን እመጣለሁ? ግን በቃ ማን እንደሆንክ ማወቅ አለባት። ደግሞ ለዚህ ደግሞ ይቅርታ ትጠይቃለች። እሺ እንዴ? አሬ ልጅ ምንድን ነው ባደርገው የሚሻለኝ? ፋራው ማን ነው? ፋራው ማለት እኔ ነኝ። ፋራው አንተ ነህ? እባክህን ስልኬን አስመልስልኝ። የሰፈር ሰዎች ናቸው ስልኬ እንደምታስመልስልኝ ነግረውኝ የመጣሁት። እባክህ ብዙ ዶክመንት አለበት፣ በጣም ጠቃሚ መረጃ አለበት፣ መልስልኝ። ልረዳሽ የምችለው ነገር በመፈጠሩ በጣም ደስ ብሎኛል። እስከ ማታ ስልክሽ እጅሽ ይገባል። የእውነትህን ነው? በጣም ነው የማመሰግነው። ልትረዳኝ ስላሰብክ በጣም አመሰግናለሁ። ችግር የለውም። በጣም እናመሰግናለን። አዎ እሺ። እሱ ነው ማለቴ። የለከፈኝ መስሎኝ እኮ ነው የተናገርኩት። ወይኔ ሪጅ ተዋረድኩኝ እንዴ! አሁን እኮ በቃ ይመጣል አለሽ አይደል እንዴ? ነው አሁን መረዳት አልፈልግም ልትይ ነው? ልክ ነሽ። የኔን ስልክ እያሰብኩ ግን ያንቺን ጭንቀት ረሳው። ቆይ ምንድን ነው የተፈጠረው? እስኪ ተይኝ እባክሽ። እኔ በጣም በቃ እየተጨነኩኝ ነው። ይህ ነገር በሆነ ነገር መስተካከል አለበት። ፖስታው የግድ መገኘት አለበት። ፖስታውን የሰጠች ሰው አድራሻውን አልነገረሽም እንዴ? የኔን አድራሻ ነው የወሰዱት። እኔ በጣም ተቻኩዬ ስለነበር አልተቀበልኳቸውም። እና ምን ተሻለን? ምን አውቄ። በእናትሽ ሰውየው እኮ ስነግረው እንዴት እንደተቀያየረብኝ ብታይ። እገልሻለሁ እኮ ነው ያለኝ። እሱን እንኳን ሊያስፈራራሽ ፈልጎ ይሆናል። አይመስለኝም እባክሽን። በዛ ላይ ደግሞ ከሰውየው እንደዚህ አይነት መልስ ስላልጠበቅኩ በጣም ነው የደነገጥኩት። መሰለ ስልክ ሄዶ ሰጣት ምትለኝ? ቆይ አንተ አታሸበልም እንዴ? ያውም ሰድባው። ይህች እንግዲህ እንዴ አቋም ይኖራችሁ እንጂ። እኔ እኮ የጸባይ ለውጥ አርግ ስትሉኝ እሺ ብዬ ልማቴ አስተማሪ ጨዋ ሌባ ሆንኩላችሁ። አሁን ደግሞ ሞጭላፋ ሌባ ሆኑ ትሉኛላችሁ እንዴ? እሺ እኔ ልማታዊ ሌባ እንጂ ግንጭ ኳ ቆንጆ ናት። የካርስ ሴቶች ነው ያስፈልጋል። አይ ዋናው ቆንጆ መሆኗ ነው። እንጂ ደግሞ እኔ አልፋራው የሰ ችግር ያለበት መሰለሽ እንዴ? ስሚ እሱ ስላልፈለገ ነው እንጂ እንዲህ ችኮቹ እንዲህ በዳዴ ነው የሚመጡለት። እሺ እሱ እኮ ለእኔ ብሎ ነው እስካሁን ድረስ ያልጠበሰ። ግን መጥበስ አለበት አይደል? እንደዚህ አይነት ወሬ ላትክተች። ይሄ እድሜ አልደረሰም እንደዚህ አይነት ወሬ። እዛው ከለመድሽ ጋር ከተያስከልሽ ጋር ምናምን ቁጭ ብለሽ ወሬ። እዚህ ለራሴ ኑሮ የሚጠብሰኝ መሮኛል። ጭራሽ ቢጠብስ ምናምን ትኛለሽ እንዴ? ማን ነው? እኔ እንጃ። ሴቭ ያልተደረገ ቁጥር ነው ወይ ባለፖስታው ወይ ደግሞ ፋራው ነው የሚሆኑት። የፋራው ስልክ የለሽም እንዴ? ነበረኝ ግን ሴቭ አላደረግኩትም ነበር። እስኪ ለማንኛውም አንሺው። ሄሎ ሄሎ፣ እንዴት ነሽ? ፋራው ነኝ፣ በር ላይ ነኝ። ውጭ እኔ በር ጋ። እሺ መጣው። ፋራው ነው በርሽ ላይ ነኝ እኮ ነው የሚለው። ግን ቤቴ እንዴት አወቀው? ማለት ስልኩን አግኝቼዋለሁ ነው የሚለው? ያው ቢያገኙ ነው። እንዴት ዝም ብሎ ይመጣል? ወይኔ ጉዴ! አሁን እንዴት ብዬ ነው አይኑን የማየው? ጓደኛ እባክሽን አሟታል በይና አንቺ ሄደሽ ተቀበዩ። እኔ ሞራሉ የለኝም።
እሺ በቃ መጣ። እንዴ ስልኩን አግኝተው እንደውም ብቻ በባዶ እጄ እንደማልመጣ እኮ ነግረሻል። ጓደኛሽስ? ትንሽ ራሷን አመማርጓት ተኝታለች። ኦኬ። ድሮ ድሮ እንደዚህ አይነት ስልኮችን ሳስመልስ 25% ጠይቅ ነበር ክፍያ። አንቺ ግን ቆንጆ ራት ከጋበሽኝ ይበቃል። ግን እኮ ስልኩ የናርዶስ ነበር። ስማው ግን እኔ ይህንን መስዋዕትነት የከፈልኩት አዲስ ሰፈራችን ለገባችሁ ሴት ስል ነው። ልጄ በደንብ አስተዋውቃናለች ብዬ አስባለሁ። ሚሊዮን እባላለሁ። ራሂል እባላለሁ። ግን እንዲህ ያለ ቀጠሮ ከወንድ ጋር ብዙም ደስ አይለኝም። ባይሆን በወቅ ይቀየርልኝ፣ አየር ከወሰድን አይበቃ። ለአምጩ እንዲከፈል ህግ ያስገድዳል የሚለው ነገር እንዲፈጸም ብቻ ነው የምፈልገው። በቃ ነገ እያየሽው አይደል እንዴ? እኔ ምን አላምንም። የምን ቀጠሮ ነው? የምረግ ልጋብዥ ነው? ይሄው እድሜ ላንቺ ወክ ልጋብዝልሽ ነው። አይሻልም? ድንገት እንኳን መንገድ ላይ ከተሟዘዘብኝ የታውቃለሁ ብሎ ጥሎ ለመሄድ ይመቸኛል። እኔ ግን ወክ ላይ ካለኝ ልምዶች አንጻር ድንገት የሚፈጠሩ ምስጠቶች ታሪክ ይቀይራሉ። ሞዛዛ ምንድነው የምትሉኝ? በቃ ስልኳን ልሰጣት እኮ ነው የሄድኩት። እና ተደ ዝም ብለህ ስልኩን ሰጣት መጣ? እሺ ተው፣ ሌላው ቢቀር ይቅርታ ልጠይቀች። ይቅርታማ ጠይቃኛለች። እንዴ ደግሞ እኮ ወክ ምናምን ልናደርግ ተቀጣጥረናል። ኧረ ምንድን ነው? በቃ በቃ፣ እንደውም ይህን ወሬ እዚህ ጋር እናቁመው። ነገ በጠዋት ስለምንነሳውን በጊዜ እንተኛ። ተነሱ። እንዲህ ምን አይነት ወፍ ነው? ኧረ ፋራ ገብቶበት እኮ ነግሬ ነበር። እንዴት ነሽ? ሰላም ነው? አለሁ። ይቅርታ ቆየሁብህ አይደለም? አይ አንቺ አርፍደሽ ሳይሆን ያው እኔ ቀድሜ መጥቼ ነው። እሺ ኬት ነው የምንጀምረው ዛሬ? ያው ሰፈሩ ያንተ ስለሆነ በአንተ ምርጫ ቢሆን ይሻል። ቻለ መተንፈስ የማይከብድ ቦታ ይሁን። ኦኬ ነቀይ። ቆይ እንዴት ትተኸው ትመጣለህ? መጨረሻውን እንኳን ድረስ አይተህ አትመጣም። ቆይ እሺ የሆነ ነገር ብታደርገውስ? ሽፋሮ ምን ያለ ብለሽ ባይሆን ይኸውልሽ፣ ችኮ አልፋተው ብላ እዚህ ቤት ድረስ እንዳመጣ እሱን ፍሪ ጥሩ ጸባይ ካላት ለእኔ ጥሩ እናት ትሆነኛለች። ብቻ ለእሱ ግን ጥሩ ሚስት ትሆነ። ካልሆነ ግን አቃጥዬ ነው የሚደፋት። ታየኛለሽ። እና ተራ አስከባሪነት እንዴት ነው ያዋጣል? የቢዝነስ ሀሳብ እኮ ዝም ብሎ ለሰው አይነገርም። ግን ወዳጅነታችንን የሚያስቀጥለው ከሆነ እነግርሻለሁ፣ ችግር የለም። አዎ ጥሩ ነው። ይኸው ልጄን እያኖርኩበት ነው። እንደዚህ በመንደሩ የሚፈራ የሚከበር ሰው ሆኖ እንደዚህ አይነት ስራ መስራት ግን ከመዝረፍ አይሻልም ብለሽ ነው? የራስ ያልሆነ ገንዘብ እኮ ምንም አይጥሉም፣ ከአንጀትም ጠብ አይልም። እሱስ ልክ ነህ። የልጅህ እናትስ? የልጄ እናትም አባትም እኔ ነው።
ልጄ ያለም ደስታ ማብቀያለች። ሁሉንም ነገር የተወኩባት ሁሉንም ነገር የረሳውባት እናቷንም ጭምር የረሳውባት ናት። በጣም አዝናለሁ። ይቅርታ በህይወት ያለች ስለመሰለኝ ነው። አለች፣ በራሷ ዓለም አለች። ይሄ ግን የኛ ዓለም ነው፣ የኔና የልጄ ዓለም። የእሷ ዓለም የት ነው እንዴ? ማንም ሰው ድህነትን ይጠላል። እንዴት ድሃ ይጠላል? አዎ ድሃ ነኝ አውቃለሁ። ነገ ግን የምደርስበትን ማን ያውቃል? ደግሞ ለዓለም የምታበራ ምርጥ ልጅ አበረክታለሁ። አዎ እሱ ልክ ነህ። እኛን ጥላ፣ ሀገሯን ጥላ፣ ገንዘብ ወዳ ዲያስፖራ አግብታ ሄደች። ፍቺው ግድ ስለነበረ ፊርማችንን ቀድጄ ሸኘኋት። እና የሚስማሙ ይመስልሻል? ለእኔ ወንድም ወይም እህት የሚሆኑልኝ ይመስልሻል? የኔ ውድ ልጅ እኮ እንዲህ በቀላሉ አይመጣም። በጣም ብዙ ስራ ይጠይቃል። እማ ከባዱ ነገር ልጅ ማግኘት ሳይሆን ባል ወይም አባት ማግኘት መሆኑን ነግራኛለች። እኮ አባት ወይም ባል ከሌለ ልጅ እንዴት ይመጣል? አባት የለኝም፣ ባል የላትም። እኔ እንዴት መጣሁ? ላለመናገር ፈልጌ እኮ አይደለም፣ ግን ከአንተ አንጻር የኔ ቅብጠት ሆኖ ስለታየኝ ነው። እንዴት? ምንድን ነው እንዴት ተፈጠረው? ያው እሱ በጣም ቀናተኛ ነበረ እና ብቻችን ቤት ውስጥ ቁጭ ብለን እንኳን በዝምታ ውስጥ ሌላ ወንድ የማስብ ነበር የሚመስለው። እና መጣላትና መጨቃጨቅ ሲፈልግ ወጥቶ ጠጥቶ ይመጣል። ከዛ ቤቱ እንዳልነበረ ይበጠበጣል። እና በእኔና በሱ ጭቅጭቅ ደግሞ የልጅ አይምሮ እንዲበላሽብኝ አልፈለግኩም። ስለዚህ ፈታሁት። ይገርም ነው። ተወጁ ነበር? በጣም ግን ምን ያደርጋል፣ ሁሉም ነገር በነበረ ቀረ። እሱ በጣም ይከታተለኝ የሚያሳድደኝ ስለነበር ለብዙ ጊዜ ከልጅ ጋር ውጭ ነበር የኖር ነው። እና አሁን ሁሉም ነገር ሰላም መሆኑ እና እሱም የራሱን ህይወት መጀመሩን ስሰማ ነው ተመልሰን ይመጣ ነው። እና ዲያስፖራ ንሻ ለዋሹ አልፈልግም። ሪሌሽንሽፕ መጀመር አልፈልግም። ከወንዶች ጋር መቀራረብ በጣም ያስፈራኛል። እና ለዛም ነው ወንዶችን በብዙ ምርቀው። ወንድ ልጅ ከኔ ምንም እንዲያስብና እንዲጠብቅ አልፈልግም። የሚገርምሽ ነገር ግን በቃ ልጄ እናት እንዳመጣላት ትፈልጋለች። አንቺን ደግሞ በጣም ወዳሻለች። እኔም እንደዚህ አይነት ነገሩን ምንም ሞክሬው አላውቅም። ሴቶቹን ስሸሽ ነው የኖርኩት። አይዞሽ፣ አንቺ የማትፈልጊው ነገር እንደማይሆን ቃል እገባልሻለሁ። አመሰግናለሁ። ግን ያው አንዳንዴ እየተገናኙ እንደዚህ ለጤንነት ወክ ማድረጉ ጥሩ ነው። በጣም ጥሩ ጊዜ ነበረን። በጣም አመሰግናለሁ። ምንም አይደለም፣ ደስታው የኔም ጭምር ነው። እኔም በጣም ደስ ብሎኛል። አመሰግናለሁ። ደህና ደሪ በይ። እንዴ ግን እኮ መተቃቀፍ ኖርማል ነው አይደለም? ቅድም እጆቼ ሊያቅፉሽ ሲዘረጉ፣ አንቺ ደግሞ ስሸሻቸው በጣም ተሸማቀው እስካሁን እንዳኮረፉ ናቸው። ያው እሱን እንግዲህ መልሱን ታውቀዋለህ። ግን አሁን ኖርማል ነው መሰለኛ መሰነባዮቻችን አይደል? አዎ። እስኪ አንሺ። አስቺ ምን ልለው ነው? የምልሽን ትሰሚያለሽ? ሄሎ። መቼስ እንዳገኘሽው እርግጠኛ ነኝ። አይ አላገኘሁትም፣ ግን በቻልኩት አቅም ለማግኘት እየሞከርኩኝ ነው። ይኸውልሽ ፖስታው ጠፋ ማለት ያንቺም ህይወት እንደጠፋ ነው የምቆጥሩ። አንድ አስረግጬ የምነግርሽ በቀላሉ አልተውሽም። ለዛ ለራስሽ ስትይ ስመጣ ፖስታውን እንድታዘጋጅልኝ፣ አለበለዚያ ግን ወዳጆችሽን ተሰናብተሽ ጠብቂኝ። ዘጋው። ሰማሽው አይደል ለምን እንዳለ? እሺ አሁን ምን አባቴ ነው የማደርገው? ከየት አባቴ አምጥቼ ነው የምሰጠው? ለምን ለዛ ፋሮ ለሚባለው ሰው አትነግሪው? የኔንም ስልክ ያገኘ እሱ አይደለ? እስኪ ንገሪው።
ታሪክ ምንድነው የምትኛለሽ? ደውዬ ምልላት ነው አሁን እንደውም የትላንትና ወክት ይገርምሻል ለጨጓራዬ በጣም ተስማምቶኛል እና አሁን የሚያስጠላ ምግብ በልቼ የሆነ ወክሽ ምናምን ናፈቀኝ ፈለኩት ምናምን በላት ምን ችግር አለው አንተ ደግሞ ጨጓራዬን ፍጭበታል አዎ ጭራሽ እያስተማራችሁኝ ነው አንቺ ደግሞ ይሄን ሁሉ ነገር የታውቀሽ ነው አው ፊልም ላይ ነው አሁን ትደውላለ ወይስ አደውል እኔ አልደው እንዴ ደወለች ራሷ ሄሎ እንዴት ነሽ አምላክ ይመስገን አንተ ጋር ስራ ጥሩ ነበር አው ቆንጆ ነበር ያው ገና ቤት መግባቴ ነው ያው አልፎ አልፎ ወክት ጋብዘኝ እንደምትፈልግ ነገርህ ነበር ቢታለፉትን ቀናት ደሞ እኔ ብጋብዘው ብዬ አስተብኩና ምን ትላለህ እሺ በላት እያሉኝ ነው እሺ እሺ ዋው ቸቶክ እንዴት ነው ደስ የሚለው አሪፍ ምርጫ ነው የታሪክ ምርጫ ነው ያንቺንም በጣም ወድጃለሁ አመሰግናለሁ ያኔም የልጅ ምርጫ ነው ጸጋ ትባላለች ጉርብትና መልካም ነው በያሰብኩና በደንብ እንተዋወቅ በያሰብኩ ምን ይመስልካል አው ልክ ነሽ በጣም እኔም እንደዛ ያሰብኩኝ ነበር እሺ አምላኪ ወክ ደፋራንቀው እናቴ እንዲውዳትና እንዲያገባት አርጋ
ለኔም እኮ ወንድምና እህት ያስፈልገኛል። አባትም ይሆነኛል። አምላኬ ባክህ። ያው እንግዲህ ግብዣው የኔ ቢሆንም የተሸኘው ስለኔ ነው። ይሄ መሻሪ ሌለበት ቆንጆ ባህላችን ነው። የሆነ ነገር ልነግርክ ነበር። ምንድን ነው? ሌባ ማለቴ ልጄ በየዋህነት ቤት አስገብታቸው ከውጭ ሲመጣ በአደራ የተላኩት እቃ ነበርና እሱን ይዘውብኝ ጠፉ። እቃው ደግሞ ውስጡ ምን ይኑር እንኳን አላውቅም። አሁን ለሰዎቹ እንዴት ብዬ ጠፋ ብዬ እንደምናገር በጣም ተጨንቄ ነው። አቃለው ረፍዷል። ግን ድንገት ቆይ የነገረችሽ ለየት ያለ ምልክት የለም? ማለት የተለየ ነገር ካላቸው እኮ በቀላሉ ማወቅ እንችላለን ብዬ ነው። ሲመስለኝ ሌባ ነገር አይመስሉኝም። የሆኑ በጣም ልጆች ናቸው ብላኛለች። ምግብ ለመብላት አስገብታቸው ነው ይሄ ነገር የተፈጠረው። ችግሩ አሁን የእቃው ባለቤት ደግሞ በጣም ያስጨነቀኝ ነው። እዙሽ እንዴ፣ እንደዚህማ አትጨነቂ። በቃ ያው ሊያቀኝ ስለሚችል የኔን ስም አንስሽበት፣ ካልሆነ ደግሞ ስልክም ቢሆን ደውለን በአካል ሄደን እናገኘዋለን። የእቃው ምንነት ብናውቀው እንኳን ጥሩ ነበር። እንደዛ ከሆነ ለመገኘት አሪፍ ነበር። ግን ብዙ አትጨነቂ። በዚህ ላይ ደግሞ ደህና ሰው ጋር ነው ያለሽው፣ ምንም አትሆኝም። እሺ፣ በጣም አመሰግናለሁ። ደህና ደር። ደህና ደር። ቻው። ምን ተፈጠረ? ምንም አላለሽ? ደግሞ ይሄ ምን አይነት ጥያቄ ነው? ምን ሊፈጠር ይችላል? ጸልዬ ነበራ። ታገቢኛለሽ፣ ወድሻለሁ፣ ባለሽ አድርጊኝ፣ ብቻ አንዱ እንዲልሽ፣ አንቺምሽ እንድትይ ጸልዬ ነበር። ሆ ጸልዬልሽ ነበር ነው ወይስ ጸልዬብሽ ነበር ነው? እኔ ለራሴ ስንት የሚያስጨንቀኝ ነገር አለብኝ። ይኸውልሽ የኔ ልጅ፣ ሁሉም ነገር እኮ በጊዜው ነው የሚሆነው። እሺ፣ ደግሞ ቆንጆ ባለግብቼ ቆንጆ እህትና ወንድም ወልድልሻለሁ። ግን አንቺ መረጋጋት አለብሽ። እሺ፣ አንድ ነገር እንድታጣራል እንፈልጋለሁ። ምንድን ነው? ይኸውልህ፣ ምን መሰለህ፣ ሪችን የሆነ ሰውዬ እየደወለ ያስጨንቃታል እና ማን ነው የሚለውን ነገር ማወቅ ፈልጌያለሁ እኮ። ይፈልጋል። ምንድን ነው? ምልክት ምናምን አለው? ይኸውልህ፣ የሆነ እቃ እሷ ጋር አስቀምጦ ነበረ። ከዛ እሷ በሌለችበት ሰዓት የሆኑ ልጆች ራበን ምግብ እንብላ ምናምን ምናምን ብለው ቤት ውስጥ ይገቡና በቃ ሰራተኛዋና የእሷን ሕፃን ልጅ አታለው እቃውን ይዘው ተወጥተዋል። ሌቦች ቢሆኑ እኮ ባወቅናቸው ነበር። እነዚህን ግን እንዴት ማወቅ ይቻላል? አዎ ልክ ነህ። ነገሩ ትንሽ ከባድ ነው፣ ግን በቃ የሆነ ነገር እንፈልጋለን። በቃ የሆነ ነገር ፍጠር እባክህ። እርግጠኛ ነኝ ደግሞ የታች ሰፈር ልጆች ነው የሚሆኑት። አደራን እነሱ እንፈልግልኝ።
እንጂ ጆዋ ልጅ እኮ ናት የልጅቷ ናት። አሁን ደግሞ ገደል አለቀል። አንቺ ምንም አያረግሽም። እኔ አርሌ ወሰርኩት በቃ ያናግራለሁ። ምንም ነገር ማረካለበት ደግሞ እኔ ያረጋኛል በቃ። እንብየው አንተ እንዳረከው ከነገርከውማ በድጋሚ ያባረራል። እኔ ደግሞ እንዲ ያባረር አልፈልግም። አያባረኝ በቃ ነገርኩሽን ብቻ አርግ። እንብ ካልሽ ግን ጥየሽ ነው የምጠፋው። ነይ ምን ነው የኔ ልጅ? ሞቀኝ ትንሽ ውጪ ልሁን እናቴ። ምንድን ልጄ አባት እህትና ወንድም እንዳመጣላት ትፈልጋለች። ተመሳሳይ ጫና እኛም ጋር ያለው ልጆች ሁሉም ነገር በአንድ የሚሆን ይመስላቸዋል። ምን አለ ሁሉም ንቦች እንደነሱ ንጹህ ሆኑ። ለከነክ ወይ ደሞ ካልሆነ እጣጥለን በየተራ አንድ ለኔ አንድ ላንተ እንወልዳለና ለዛ ሳይሻል አይቀርም። ዛሬ ልጅህን ይዛ ትመጣለህ ብዬ አስቤ ነበር። አዎ እኔም እንደዛ አስቤ ነው በጊዜ ከስር የወጣሁት የነበረው። ግን ቤት ስደርስ የለችም። አንድ በቃ እንደ ወንድም አብሮኝ ያደገ ልጅ አለ። በሱ ከመጣሽባት ምንም ነገር ከማድረግ ወደ ኋላ አትልም ይመስለኛል። ከሱ ጋር ነው የወጡት። ምንድን ነው? በጣም ጥሩ። ጭራሽ ስልክም አታነሽም። ይሁን፣ አሁን ምንም ማላደርግ መስሎ ከተሰማሽ ተሳስተሻል። እሱን ቀኑ ይድረስና አሳይሻለሁ። ደውይለት። ግድ የለሽም ደውይለት። እንዴ በቃ አንቺ ግድ የለም ተረጋጊሽ። አይዞሽ አይዞሽ። ዛሬ ወክ አብረን ስለወጣ በጣም ደስ ብሎኛል። እኔም አብሬያችሁ ወክ ስለወጣ በጣም ነው ደስ ያለኝ። ሁሌ አብረን ወክ ብትወጣ በጣም ደስ ይለኝ ነበር። የእናትሽ ፈቃድ ከሆነ ችግር የለውም። ማሚ አትፈቅጂለትም? ዝም በይው፣ እኔ ቆየው ከፈቀድኩለት። አውቀህ በማሚ ታሳባላ። ስቀልድሽ ነው። እናትሽ እንኳን ፈቃዷን ሰጥታኛለች። ሰማሽ አይደለ? አየሽ ሌቦቹ! ማሚ ሌቦቹ! ምን እያልሽ ነው? እሷ ማለት የኔ ልጅ ናት። እሺ፣ እሱ ደግሞ ያው አብሮኝ ይኖራል ያልኩሽ ወንድሜ ነው። ከየት ነው? ማሚ ሌቦቹ! የኔ ልጅ ማን ነው ሌባ የምትይው? ምን ሆነሽ ነው አንቺ? የምን ሌባ ነው የምትይው? እኛ ቤት ባለፈው ራበን ብለው ገብተው ፖስታውን የሰሩት እነሱ ናቸው። እርግጠኛ ነሽ? የኔ ልጅ በደንብ ነው የማስታውሳቸው፣ እራሳቸው ናቸው። ልጅቷ የምትለው ነገር እውነት ነው? ምንድን ነው የማትናገሩት? እውነቷን ነው ወይ ተናገረችው? ምን ጭራሽ ሌብነት! በጣም አዝናለሁ። ይህንን ከእናንተ አልጠብቅም ነበር። ሪች፣ ስለዚህ ነገር ምንም የማውቀው ነገር የለም። እመኚኝ፣ ምንም ነገር አላውቅም። ፋራው ነው በርሽ ላይ ነኝ እኮ ነው የሚለው። ግን ቤቴ እንዴት አወቀው? ማለት ስልኩን አግኝቼዋለሁ ነው የሚለው። በእርግጥ ስታይ ምንም ማታቅ ትመስላለህ። ልጅም ስታይ እንደዛው ምንም ማታቅ ነው የምትመስለው። ግን እያስመሰልክ ቢሆንስ? ልጅ አንተ በፊት የነበረ ማንነት እየደገመችው ነው። አንተስ ማቆምን እኔ በምን እርግጠኛ መሆን እችላለሁ? ተደራሽታችሁ እየዘረፋችሁስ ቢሆን እና ሌባ ነህ እያልሽኝ ነው? ይኸውልህ ለነበረን ነገር በጣም አመሰግናለሁ። እሺ፣ አሁን ግን ተደራጅተህ ያዘረፍከኝን ዕቃ እንድትመልስልኝ እፈልጋለሁ። እምቢ ካልክ ደግሞ ኃይለኝነትህን በሕግ ላይ ታሳየኛለህ። በጣም ነው የምታሳዝነው።
እርፍ ተደራሽተው ነው የሚሰርቁት? ወይኔ ጓደኛዬ ይገርምሽ፣ እኔ ደግሞ በጭራሽ እንደዚህ አይነት ሰው ይሆናል ብዬ ጠብቄ አላቅም ነበር። ሲጀመር የወንድ ጥሩ የለውም፣ ደግሞ ለሌባ ማስቀፍደድ እንጂ መነፋረቅ አያስፈልግም። እሱስ ልክ ነሽ። ተይው ቆይ፣ እንደዚህ እንደተጫወቱብኝማ ዋጋቸውን ነው የሚያገኙት። ለማንኛውም አይዞሽ ጓደኛዬ፣ ተረጋጊ። ብቻ ፖስታውን አምጥቶ ይስጠኝ። እምቢ ካለ ግን ፍርድ ቤት ወስጄ ነው የምቀጥረው። ወዴት ነው የምትሄደው? ከዚህ የትም አትሄድም። እሺ፣ የመጣው ይመጣታል። ያረገውን ያድርገን፣ አብረን ነው የምንሆነው። አይ ታሪክ፣ እኔ እግርብኝ እባክሽ። እኔ በቃ ሁሌ ከሱ ስር ሰው ሁሌ ችግር መፍጠር ብቻ። እንዴ አሁን ራሱ አታየኝም? አንቺ ስትመኝ የነበረውን ህይወት እንኳን እንዳትኖር ያደረኩሽ። እኔ በቃ ይቅርብኝ። እኔ መጥፋት ነው ያለብኝ። ልሂድ በእናትሽ። ግን እኮ ወንድሜ ነው። አንተን ከነ ችግር መውደድ ግዴታዬ ነው። ካባረረ እኔንም አብሮ ያባረኝ። በቃ ሁለታችንም እኩል የሰረቅ ነው፣ አለቀ። ይኸውልህ፣ ግን ጥዬሽ እሄዳለሁ ምናምን የምትል ከሆነ እታመምብሃለሁ። በቃ ለእኔ የምታስብልኝ ከሆነ እዚሁ
እንዴት አደርሽ? ማን ምን ታረጋለህ እዚህ? ምን ታደርጋለህ? እቀይ ልውስጥ ነው። ይሄው ቃሊና ክብሬ መጥቻለሁ። ምን? ቤቴን ቆይ እንዴት አወቀው? እኔ እንደዚህ አይነት ቀላል ጥያቄ የሚጠይቀኝ ሰው አይደለም። ይሄ ለኔ ቀላል ነገር ነው። ስልክም አታነሹ የትም አያገኘኝም ብለሽ ነው አይደል? አረ እንደዛ አይደለም። በጣም ጨንቆኝ ስለነበረ እኮ ነው። ጨንቆኝ ሲሆን ምንም አያመጣም ብለሽ አስበሽ ነው? የእውነት እንደዛ አይደለም። ምን እንደማደርግ ግራ ስለገባኝ ስለነበረ ነው። እኔም ካንቺ ምንም አይደለም የምፈልገው፣ ፖስታውን ብቻ ነው የምፈልገው። እባክህን ትንሽ ታገሰኝ። አሁን ሌቦቹ ማን እንደሆኑ አውቄያለሁ። ትንሽ ጊዜ ብቻ ስጠኝ እባክህን። ለእኔ ግን ህይወቴ ነው። ህይወቴን አበላሽተሽ ደግሞ ዝም አልልሽም። እሺ፣ እስካሁኗ ጊዜ ድረስ ታግሼሻለሁኝ። ከዚህ በኋላ ግን ዝም አልልሽም። ፍሬንች ፍሬንች ፖስታውን አገኘሁት። አዎ ራሱ ነው ራሱ ነው። አዎ ፖስታውን ነው ያገኘሁት። ግን የሆነ ቀን እዚህ ቤት እየሮጥን መጣንና ልክ አንተን ሳይ ደንግጬ ጥዬው ሮጥኩኝ። ከዛ ግን መጥቼ ፈልጌው ነበር ግን አጣሁት። ኧረ ወንድሜ በእናትህ እኔ ብቻዬን አግኝቼ ሆኜ ምን አደርገዋለሁ? እንዴ ፖስታው፣ የሆነ ቀን ወደ ቤት ስገባ እዚህ ጋር ፖስታ አግኝቼ ነበር። ከዛ አዎ ታሪክ እዚህ ጋር ወድቃ ነበር። ደንግጬ ከዛ በኋላ የት እንዳስገባሁት አላውቅም እኮ። ስለዚህ ግን እዚህ ቤት ነው የሚሆነው ማለት ነው? በትክክል እዚህ ቤት ነው የሚሆነው። ታሪክ አንቺስ አላየሽም? አይ እኔ እንኳን ቤት ውስጥ አላየሁትም። ስለዚህ በቃ ቤት ውስጥ ፍለጋችንን እንጀምር። ተነሱ። ቆይ ሻንቴ ይዘው ከገባሽ ያውን የት ሄድ ይባላል? እኔም ግራ የገባኝ ብዙ ነው ታሪኬ። ወይ የሆነ እቃውን ምናምን ቤት ስታጸጂ ከቆሻሻ ጋር ምናምን አንድ ላይ ጥለሽው እንዳያ። አረ እንደዛማ አይሆንም። እንዴት እያየሁት ጥለዋለሁ? ታዲያ ሽ አሁን የት ገብ ይባላል? እኛ እኮ እንዳፈላለጋችን ቢሆን እኮ መርፌ ቢሆን ቅድም አግኝተነዋል። ይሄ ነገር የግድ መገኘት አለበት። ይሄ ፖስታ የግድ መገኘት አለበት። ኦኬን ከበላን በኋላ ወይ ለሁለተኛ ጊዜ መፈለግ ነው። እንዴ ቀስ በይ ቀስ በይ ቀስ በይ። ችግር የለውም ችግር የለውም። ሂጂ ሂጂ። መጥረጊያ መጥረጊያ ይዘሽ ነይ። ፖስታው ይሄ ነው? ፖስታው እራሱ ነው። ወይኔ ተመስገን፣ እራሱ ፖስታው ነው። ተገኘ። እርግጠኛ ነህ? ይኸው ታሪክ የራሱ እኮ ነገር ምሽ በጣም አሪፍ። ተመስገን በጣም አሪፍ። ተገላገልን በቃ በእናትህ። መጣሁ መጣሁ። ቆይሽ እንደ እኔ በህይወት የመኖሬ ምክንያት ልጄ ነው። ያለሱ እቺ ምድር ባዶ ናት እና እንዲህ ምሳሳለ ልጄ አሁን ላይ በጠና ታሟል። ውጭ ሄዶ መታከም እንዳለበት ተነገረኝ። ግን በምን አቅሜ ላሳክመው? ያለኝ አማራጭ እናቴ ለእኔና ለወንድሜ ያወረሰችንን ቤት መሸጥ ሆነ እና ለመሸጥ መፈረም የነበረባቸው አንዳንድ ሰነዶች ነበሩ። እሱን ለወንድሜ እንዲፈርም ላኩለት እና አንቺ ይዘሽው መጣሽ። የዛን ቀን ልቀበልሽ ተቀጣጥረን ወደ አንቺ እየመጣውኝ ልጄ በጣም እንደታመመ ተነገረኝ። ሁሉንም ነገር ትቼ እሱ ጋር ሄድኩኝ እና ይሄ ፖስታ የልጄ የመዳኛ ድልድይ ስለሆነ ነው እንደዚያ የሆንኩት። ካስቀየምኳችሁ ይቅር በሉኝ። አረም የሚቅርታ የሚያስጠይቅ ነገር የለም። ያው ከደረሰብህ ነገር አንጻር እኮ ነው እንደዚህ የሆንከው። ያለች ልክ ነው። አባት ለልጅ ያለው ስሜት ደግሞ ይገባኛል። እንግዲህ ከዚህ በኋላ ልጅ እንዲሻለው በጸሎት እናግዛለን።
ያው ከዚህ በኋላ እሱ ያለው ነው የሚሆነው። ፈጣሪ ልጄን ያድንልኝ። ህይወት በብዙ ችግሮች የተሞላች ነች። በችግር የሚጠብቅ ደግሞ ህይወት ትውልድን ቤተሰብን ይገነባል። ያው እንደምታውቂው የኔ ልጅ በልጅነቷ ምክንያት ዋቴው ደግሞ የኔ በፊት ህይወት የነጸብራቅ ሆኖ ብዙ ስህተቶች ሰርተዋል። አንቺን ደግሞ በጣም አሳዝነውሻል። ስለዚህ ባክሽን ሁሉንም ነገር ረስተሽ ይቅርታ አርጊላቸው። ኑ ኑ ግቡ። እንዴ ስልኬ ሌባ! እሱም አይ ወንድሜን ስላስከፋሽብኝ እንጂ እኔ እንኳን ለሰርቅሽ አላሰብኩም። በጣም ይቅርታ። እሺ እኛም መልካም ልጅሽን አሳዝነናታል እና ይቅርታ ካደረግሽልኝ ለእሷም ጥሩ ጓደኛ ሆናታለሁ። እኔ ይቅር ብያቸዋለሁ። አሁን እኮ ቤተሰብ ሆነናል። ከጓደኝነትም በላይ እህቴ ሆነሻል። እኔም ይቅር ብያቸዋለሁ። Thank you.